ሰላም ሰላም እንደምን አላችሁ ቻናል ቤተሰቦች ዛሬም በአዲስ ቪዲዮ ተመልሻለሁኝ የዛሬ ቪዲዮአችን ደግሞ ለዩቲዩበሮች እጅግ በጣም አሪፍና ወሳኝ የሆነ መረጃ ነው እስከዛሬ ድረስ ስንጠቀምበት የነበረው ዩቲዩብን ከፌስቡክ የምናገናኝበት መንገድ ዩቲዩብ ታብን በሌላ መንገድ ዩቲዩብ ታብን ነበር የምንጠቀመው እኔ ደግሞ ዛሬ በሌላ መንገድ እጅግ በጣም አሪፍ ነው ዩቲዩብ ታብ እንደምታውቁት አብዛኞቻችን ላይ ሰራለን ይችላል እና ደግሞ ዩቲዩብ ታይፕ ከቅርብ ጊዜ ወዲህ ተዘግቷል ወይንም ሰርች ብታደርጉት አይመጣላችሁ ማለት ነው ስለዚህ እሱን ትተን በሌላ መንገድ እንዴት አድርገን ፐብሊሽ በማድረግ ቪው ሰብስክራይብ እና ሰዓት በአጭር ጊዜ ውስጥ እንዴት መጨመር እንደምንችል የሚያሳይ ቪዲዮ አዘጋጅቻለሁኝ ቪዲዮውን እስከመጨረሻው ድረስ ተከታተሉ ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁኝ ይመቻችሁ በቅድሚያም እንግዲህ ወደ ክሮም ብራውዘራችን በመሄድ ሰርች እናደርጋለን ማለት ነው። እዚህ ሰርች እናደርጋለን ወይ ከታች ዲስክሪፕሽን ቦክስ ላይ አስቀምጣላችሁ ይልንም transferringvideo.com ብላችሁ ብትጽፉት በቀላሉ ታገኙታላችሁ ማለት ነው። transferringvideo.com ብላችሁ ጽፉና ሰርች ታደርጉታላችሁ ማለት ነው። እንግዲህ ከመጣረስ ትንሽ ጠብቁና እንግዲህ እንደምታዩት መጀመሪያ ላይ የሚመጣላችሁ ያለው ማለት ነው transferringvideos.com የሚለው እሱን አንድ ጊዜ ይሄን የማሳያችሁ ማለት ነው እሱን አንድ ጊዜ ትነኩታላችሁ ማለት ነው ከታች ሎጊን ሳይን አፕ የሚል አለ ከመጀመሪያ ያለውን ትነኩታላችሁ ከዚያ በኋላ ሬጂስተር እና ሎጊን የሚል እንግዲህ እንደምታዩት make uploading video to social media easier ወይንም በቀላሉ አፕሎድ የሚያደርግበት ነው ከዛ ሬጂስተር የሚለውን ስትነኩት እንደዚህ ከፈትላችኋል ማለት ነው ሳይን አፕ የሚል ነው እዚህ ጋር ኢሜል አካውንታችሁ ታስገባላችሁ ማንኛውንም ኢሜል አካውንት ታስገቡት ችግር የለም ግዴታ የዩቲዩብ መሆን የለበትም ይሄ ችግር የለም ምክንያቱም ቪዲዮ ያስገባችሁ ስለምትለቁ ማለት ነው ችግር የለውም ኢሜል አካውንት ታስገባችሁ በኋላ እዚህ ጋር ፓስወርድ ታስገባላችሁ ማለት ነው ፓስወርዳችሁን ሁለተኛው ጋር በተመሳሳይ ታስገባላችሁ ያንን ድጋሚ ታስገባላችሁ ማለት ነው ከዚያ በኋላ I am not robot የሚለውን አንድ ጊዜ ትነኩትና ከታች ጎ የምትላለች እሷን አንድ ጊዜ ትነኳታለች ማለት ነው እኔ ፓስወርድ ተሳስቻለሁ ማለት ነው ስለዚህ ፓስወርዱን እንደ አዲስ ላስገባና ድጋሚ እንሞክረዋለን ፓስወርዶቹ አንድ አይነት መሆን ስላለባቸው ማለት ነው ፓስወርድ ታይፕ ስናደርግ ተመሳሳይ መሆን ስላለባቸው እዚህ ጋር በድጋሚ ታይፕ አድርግና አይ አም ኖት ሮቦት የሚለውን በድጋሚ እነካዋለሁ ማለት ነው ከዚያ በኋላ ጎ የሚለውን እነካዋለሁ ማለት ነው ናሌ ቤተሰቦች እንግዲህ ከዚያ በኋላ እንደዚህ ይከፈትልናል ማለት ነው የመጀመሪያው እንግዲህ from link upload file እና ሌሎችም ነገሮች አሉ እኛ የምንፈልገው ግን በሊንክ ነው አፕሎድ ማድረግ የምንፈልገው ማለት ነው ስለዚህ የመጀመሪያ ላይ ያለውን from link የሚለውን አንድ ጊዜ እንነካዋለን ማለት ነው እንግዲህ ይሄ link ከዩቲዩብ ቻናላችን ላይ ማምጣት ይጠበቅብናል ማለት ነው ስለዚህ ከዚህ እንወጣና ወደ ዩቲዩብ ሄደን link እናመጣለን ማለት እንግዲህ ወደ ቻናላችሁ ወደ ዩቲዩብ ተገቡና ወደ ቻናላችሁ በመሄድ የፈለጋችሁትን ቪዲዮ እዚህ ጋር እንግዲህ ሰሌክት በማድረግ ሊንኩን ወስዳለን እንዴት እንደሆነ አሳያችኋለሁ ወደ ቻናላችን እንገባለን ከዚያ በኋላ ዩር ቻናል የሚለውን ከነካችሁ በኋላ ቪዲዮ እዚህ ጋር ወደ ቪዲዮአችሁ ተገቡና ያላችሁን ቪዲዮ የፈለጋችሁትን ቪዲዮ እዚህ ጋር ሰሌክት አድርጋችሁ እኔ እዚህ ጋር የጠፉብኝ ፎቶዎች በቀላሉ የሚለውን እዚህ ጋር አንድ ጊዜ ሰሌክት አድርጌ ይሄንን የምባማሪያም ስለሆነ ፌስቡክ ላይ ይሄንን ለመልቀቅ አስቤያለሁ ኮፒ ሊንክ ትሉታላችሁ ማለት ነው ከዚያ በኋላ ይሄንን ኮፒ ሊንክ ካላችሁት በኋላ ኮፒድ የሚል ከታች ይጻፍላችኋል ከዚያ በኋላ ከዚህ ትወጡና ወደ ክሮም ትመለሳላችሁ ማለት ነው ቤተሰቦች ከዚያ በኋላ ፍሮም ሊንክ የሚለውን አንድ ጊዜ እዚህ ጋር እንነካዋለን ስንነካው ከታች ሊንኩን አስገቡ የሚል ነገር ይመጣልናል ከዚያ በኋላ እኛ ጫን ብለን ስንይዘው እንደዚህ ፔስት ያደርግልናል ሊንኩን ያዘውን ከዚያ በኋላ ጎ የሚለውን አንድ ጊዜ እንነካዋለን ማለት ነው እንደምታዩት እንግዲህ ቤዚክ ኢንፎ ይለናል ከታች እንደምታዩት ኤዲት ማድረግ እንችላለን ታይትሉንና የተጻፉና ታይትሉን ዲስክሪፕሽን እንደምታዩት ኤዲት ማድረግ ትችላላችሁ ከፈልጋችሁ ግን እኔ ምንም ችግር የለም ምንም ኤዲት የማደርገው ነገር የለኝም ከዚያ በኋላ ፐብሊሽንግ ሊና እንደምታዩት ከታች በብርቱካናማ የተጻፈች ፐብሊሽ የምትል ነገር አለች እንደምታዩት እንግዲህ እዚህ ጋር ኤዲት ማድረግ ትችላላችሁ እናንተ ይሄን ታይትሉና ዲስክሪፕሽን ኤዲት ማድረግ ትችላላችሁ ስለዚህ ፐብሊሽ የምትለውን ስትነኩት እንደዚህ ፌስቡክ ያስመርጣችኋል ማለት ፌስቡክ ትዊተር ቪሞ እና የተለያዩ ነገር ዴሊ ሞሽን ድሮፒክስ ፈለጋችሁ ጋር አፕሎድ ማድረግ የምትችሉበት አማራጭ ነው ወደ ፌስቡክ ስለሆነ ፌስቡክ የሚለውን ስትነኩት እንደዚህ ያመጣላችኋል ማለት ነው አሁንም በድጋሚ ይሄንን
ወደ ፌስቡክ የሚወስዳችሁ መንገድ በሰማይ የተጫነውን ተነኩታላችሁ። ከዚያ በኋላ የፌስቡክ ፕሮፋይላችሁን ያመጣላችኋል። ይህም ስማችሁን ማለት ነው። ኮንቲኒው አስ ኤምም የስማችሁን ያመጣላችኋል። ከዚያ በኋላ ፍሬንድስ ፐብሊክ የሚለውን ወደ ፍሬንድስ የሚለውን ወደ ፐብሊክ ቀይሩት። ይሄ በሁሉም ሰዎች እንዲታይ የሚያደርግ ነው። ኦንሊ ሚ ከሆነ ደግሞ እናንተ ብቻ ናቸው የምትተው። ስለዚህ ፐብሊክ አድርጉትና ኦኬ ትሉታላችሁ ማለት ነው። ከዚያ በኋላ እንደምታዩት እዚህ ጋር ኮንቲኒ ወይም ኖት ነው የሚላለ። በዚህ እንግዲህ የምታስተካክሏቸው ነገሮች ከላይ እነዚህ ሁሉም ኦል መሆን ኦል ኦን መሆን አለባቸው። ሁሉም ክፍት መሆን አለባቸው ወይንም ኦን መሆን አለባቸው። ከዚያ በኋላ ኮንፊርም ትሉታላችሁ ማለት ነው ከታች። ከዚያ በኋላ እስከሚከፈትላችሁ ትንሽ ተጠብቁና ወደ ሌላ ፔጅ ይወስዳችኋል ማለት ነው። እንደምታዩት እንግዲህ ቻናል ቤተሰቦች የዩቲዩብ የፌስቡክ ፔጅ ያስመርጣችኋል። እንግዲህ እንደምታዩት እዚህ ጋር ያሉኝ እኔ የፌስቡክ ፔጆች ናቸው። ከታች የመጀመሪያ የሚታዩት ፕሮፋይሌ ነው። ከታች ከዚያ በኋላ ሀገሬ ብሎግስ፣ ሀገሬ ቲዩብ ምናምን ምናምን ሌሎችም አሉ። ኢትዮጵያ ሰው፣ ስለ ሰው ምናምን፣ እነዚህ የኔ ፔጆች ናቸው። በዚህ አካውንት የተከፈቱ ፔጆች ናቸው። ስለዚህ ፔጃችሁን ትመርጡና ስትመርጡት እንደዚህ ይከፈትላችኋል ነው። ከዚያ በኋላ ዳይሬክትሊ ፐብሊሽ የሚለውን ትነቁታላችሁ። የሚገርመው ነገር እዚሁም ላይ ስትሪም ማድረግ ትችላላችሁ ማለት ፌስቡክ ላይ። ስለዚህ እሱንም በሌላ ጊዜ ያሳያችኋል ይችላሉ ስትሪም ማድረግ ከፈለጋችሁ ማለት ነው። ስለዚህ ፐብሊሽ የሚለውን ስትነኩት ትንሽ እንድትጠብቁ ማለት ነው ያዛችኋል። ከዚያ በኋላ ወደ ሌላኛ ወይንም የዩቲዩብ ቪዲዮችሁን ቀጥታ በፌስቡክ ላይ ፐብሊሽ ያደርግላችኋል ማለት ነው። በዚያ በፌስቡክ ፔጃችሁ የዩቲዩብ ታብ ብትሉኝ አሁን እዚህ ጋር የዩቲዩብ ታብ ቀጥታ ፐብሊሽ ሊንክ ብናደርጋቸው የዩቲዩብ ቪዲዮቹ ዳይሬክት ሊዛ ዩቲዩብ ላይ አይመጡም። በዩቲዩብ ተሳስረው ከሚመጡ ጋር አብረው እንዲመጡ ይደረጋል እንጂ እንደምታዩት እንግዲህ ዩቲዩብ ቪዲዮችን ተዘጋጅቷል። ስለዚህ ይህንን ሊንኩን ከፈለጋችሁ ኮፒ ማድረግ ትችላላችሁ። ከፈለጋችሁም ቀጥታ ወደ ፔጃችሁ ሄዳችሁ ቪዲዮ መለቀቅና ለመለቀቁን ማረጋገጥ ትችላላችሁ ማለት ነው። በዚህም እንግዲህ ቪዲዮ ሴንት ሰክሰስፉል ይላል። ስለዚህ ከጥቂት ደቂቃዎች በኋላ ፔጃችን ላይ አቬሌብል ይሆናል ማለት ነው እያለ ነው። ስለዚህ የቪዲዮም ሊንክ ከዚህ እንደምታዩት ያስቀመጠው ነው። ከዚያ በኋላ ይህንንም ሊንክ ኮፒ በማድረግ ክሮም ላይ ምናምን ሰርች ብታደርጉት ታገኙታላችሁ ማለት ነው። ስለዚህ በቀጣይ ደግሞ የምንሞክረው ተለቋል ወይ ሳትለቀቅም የሚለውን ወደ ፌስቡክ ፔጅ በመሄድ እሱንም እናያለን ማለት ነው። እንግዲህ ወደ ፌስቡክ ፔጃችን ሄደናል። ከዚያ ወደ ፕሮፋይላችን እንገባለን። ይኸው ፔጁ እንደምታዩት ሀገሬ ብሎግስ የሚለውን እንነኳለን። ከዚያ በኋላ እዚህ ጋር ተለቋል አልተለቀቀም የሚለውን እናያለን። ሪፍሬሽ እናደርገዋለን። በተደጋጋሚ ሪፍሬሽ እናደርገዋለን። አሁንም አልመጣም። ስለዚህ ሪፍሬሽ ጥቂት ደቂቃዎች እንድጠብቅ፣ ቢያንስ እስከ 5 ደቂቃ ሊፈጅ ይችላል ማለት ነው። ስለዚህ ሪፍሬሽ የሚለውን በተደጋጋሚ ካደረጋችሁት ቪዲዮ እዚሁ ላይ ይመጣል ማለት ነው። አሁንም ሪፍሬሽ እናደርገዋለን። እስካሁን ድረስ አልመጣም ግን ይመጣል በእርግጠኝነት። አይዟችሁ፣ ቪዲዮን ሪፍሬሽ ታደርጉታላችሁ። አሁንም በተደጋጋሚ ሪፍሬሽ አድርጉት፣ ትንሽ ደቂቃ ስለሚፈልግ ነው ማለት ነው። ሪፍሬሽ እስኪ ሊንኩን ኮፒ አድርገን እንሞክረው። ሊንኩ አልሰራም ወይንም አልተለቀቀም ቪዲዮ ገና ነው እየተባለ ነው። ስለዚህ ድጋሚ ዘው ፔጅ ውስጥ በመሄድ እንሞክረዋለን፣ ሪፍሬሽ እናደርገዋለን ማለት ነው። ወደ ፔጃችን በመሄድ ሪፍሬሽ እናደርገው፣ ትንሽ ደቂቃ ይፈልጋል ማለት ነው። መታገስ ስላለብን ነው። ስለዚህ ከትንሽ ደቂቃዎች በኋላ ራሱ ብትመለሱ ታገኙታላችሁ ማለት ነው። ችግር የለውም። ስለዚህ እስኪ ወደ ፔጃችን እንሂድና እንመልከተው ማለት ነው ቪዲዮን። እንግዲህ ትንሽ አሁንም አልተፖሰተም ማለት ነው። ስለዚህ ከጥቂት ደቂቃዎች በኋላ ተመልሼ እንደዚህ ሳየው የው ሪፍሬሽ አድርጌ እንደዚህ ተለቋል ማለት ነው። ቪዲዮ እንደምታዩት እንግዲህ ጀስት ነው ይላል ከታች። ቪዲዮ ዳይሬክትሊ ወደ ፌስቡክ ፔጅ አፕሎድ ተደርጓል፣ እስከነ ጽሁፉ ምናምን ሙሉውን ማለት ነው። ቪዲዮ አፕሎድ ተደርጎልኛል ማለት ነው። አውቶ አፕሎድ የሚባለው ነገር ይሄ ነው እንግዲህ። እንደዚህ በማድረግ ቪዲዮዋችሁን ማሳደግ የቻናላችሁን ማሳደግ ትችላላችሁ ማለት ነው።